እንግዲህ እዚህ ጋር እንደምታዩት ሰላጣ፣ ሽንኩርት እንዲሁም ደግሞ ሩዝ አለ፣ ዘይት ዘይቶን አለ፣ ቲማቲም አለ። ያዘጋጀኋቸው እነዚህ ነገሮች ታዘጋጃላችሁ ማለት ነው። እዚህ ጋር ድንች አለ። ወረቅ ኢነብ ለመስራት ነው ማለት ነው። እስከ መጨረሻ ተከታተሉ። እዚህ ጋር ሽንኩርቱን አደረኩኝ። ሽንኩርቱን ከድናችሁ ያለ ዘይት ማለት ነው፣ ያለ ውሃና ያለ ዘይት በደንብ ታበስሉታላችሁ። ምክንያቱም ያማረና እጅግ የጣፈጠ ጣዕም ያለው ይሆናል ማለት ነው። ትንሽ ካበሰላችሁ በኋላ ዘይት ታደርጉበታላችሁ። በደንብ ታቁላላችሁ። እንግዲህ እዚህ ጋር ያቁላላሁት ነው ማለት ነው። ቲማቲም ታደርጋላችሁ። እንደዚህ በደንብ ታቁላላላችሁ ማለት ነው። እዚህ ጋር ጥማጥ ሳልሳ አለ፣ ሳይበዛ በትንሿ ማንኪያ አንድ ግማሽን ማለት ነው። ለዛው እዚህ ጋር ነጭ እዚህ ጋር ሩዝ አለ፣ የታጠበ ሩዝ አለኝ። ይህን ጨምራለሁኝ። ያው ቀልጠፍ ያለ ቪዲዮ እንዲሆን ቶሎ ቶሎ ነው እንትን ያልኩት ማለት ነው፣ ቪዲዮ የተቀረጸው። ልክ እዚህ ጋር ስትደርሱ ደግሞ ውሃ ትጨምሩ፣ በራሱ ላቦት ታበስሉታላችሁ ማለት ነው። በራሱ ላቦት ይበስላል። ትከድኑታላችሁ፣ በላቦቱ እንዲበስልላችሁ ትከድኑታላችሁ ማለት ነው። ጨው ማድረጋችሁ እንዳትረሱ። እዚህ ጋር በግዱነስ አለ። በግዱነሱን ከላይ ታደርጋላችሁ። ሩዙ በላቦቱ ካበሰላችሁት በኋላ በግዱነሱን ከላይ ታደርጋላችሁ ማለት ነው። እንግዲህ እንደምታዩት ሆኗል። የጠራ ካሜራ ባለመኖሩ ይቅርታ ጠይቃለሁኝ። እንግዲህ እንደዚህ ይመስላል። በጣም ያማረ ሆኗል ማለት ነው። ያለ ውሃ በላቦቱ ብቻ ነው የምታበስሉት ሩዙን ማለት ነው። ከበሰለ በላይ ደግሞ ያው በግዱነስ ታደርጉበታላችሁ። እዚህ ጋር ወረቅ ኢነብ አለ፣ የወይን ቅጠል ማለት ነው። ታወጡና ሳህን ላይ ታደርጉታላችሁ። አውጥታችሁ ሳህን ላይ ታደርጋላችሁ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ስንጠቀልል ደግሞ ገልብጠን ነው፣ በጀርባው ነው የምንጠቀልለው ማለት ነው። ምክንያቱም እንዳይፈታ እንደዚህ አድርጋችሁ ትጠቀልላላችሁ። ቀስ ብላችሁ ጠበቅ አድርጋችሁ ትጠቀልላላችሁ ማለት ነው። ሩዙ በጣም መብሰል የለበትም። እንግዲህ ይህን ይመስላል የጠቀለልኩት ነው ማለት ነው። ያው ገልብጣችሁ ነው በጀርባው የምትጠቀልሉት። ይህን ጠቅልያለሁ እኔ። ካሜራ ማኗ ደግሞ መዳም ነበረች፣ ከሚገርማችሁ ነገር እና እኔ ስጠቀልል እሷ ቪዲዮ እየቀረጸች ነበረ። ይህንን ይመስላል ማለት ነው የጠቀለልኩትኝ። ወደ መጨረሻው ስንሄድ እዚህ ጋር ድንች አለ፣ እዚህ ጋር ሁለት ሎሚ አለ። ሎሚውን እዚህ ጋር ደግሞ ሮማን ነው የማውቀው በአረብኛ የሮማን ሳልሳ አለ ማለት ነው። እዚህ ጋር ዘይት ዘይቶን አለ። ዘይት ዘይቶን ተጠቀሙ። እኔ የተጠቀምኩትን ዘይት ዘይቶን ነው። ሁለት ሌሞን አለ፣ ሎሚ ማለት ነው። ሎሚውን እንደዚህ ተጨምቁታላችሁ ማለት ነው። በመጭመቂያ ሁለት ታደርጉበታላችሁ። ምክንያቱም ጣዕሙ የጣፈጠ እንዲኖረው ለማድረግ ነው። እዚህ ጋር ሎሚ አለ። ከዛ ይሄን ነገር ትጠቀማላችሁ። የሮማን ሳልስ ነገር ነው። መጠነኛ አድርጋችሁ እናንተ ትጠቀማላችሁ፣ ካነሰም ትጨምራላችሁ ማለት ነው። ያው እናንተ የሚበቃችሁን። ከዛ ዘይት ዘይቶን ታደርጋላችሁ።
በደንብ ታማስሉታላችሁ ማለት ነው። እዚህ ጋር ድንች አለ። ድንቹ ከስር እናደርጋለን። ከዛ ከላይ ወረቅ ኢነብ እናደርግበታለን ማለት ነው። እንደዚህ በትክክል ከደረደራችሁ በኋላ ቅድም ያዋህድነውን ሌሙንና የሮሚናን ሳልሳውን ይሄን ማለት ነው ከላይ እናፈስበታለን። የጣፈጠ ጣዕም እንዲኖረው ያደርጋል። ከዛ የሞቀ ውሃ ካላችሁ የሞቀ ውሃ 2 ሊትር እስከ 3 ሊትር እናንተ የሚበቃችሁን። እኔ 3 ሊትር ነው የተጠቀምኩት ማለት ነው። ምክንያቱም በደንብ በስሎ ይበቃዋል። ውሃው አያንስምም አይበዛም። እኔ 2 ሳህን ነው የተጠቀምኩት። እናንተ 2 ሳህን ተጠቀሙ። ምክንያቱም እንዳይፈታ ያደርገዋል ማለት ነው። እንግዲህ እንደምታዩት እዚህ ጋር ከጨረስን በኋላ በስሏል ማለት ነው። እዚህ ጋር እንደምታዩት በሰለ ደረሰ ማለት ነው። ይኸው ምንም የተፍታታ ነገር የለውም። ሳህኑ በጣም የተጫነው ብቻ ነው ትንሽ ክፍተት የኖረው። ሌላው እንደዛው ጥብቅ እንዳለ ነው ማለት ነው። ያማረና የጣፈጠ ምግብ ሆኗል ማለት ነው። እንደዚህ ይመስላል። ከዛ አውጥታችሁ ሌሞን ትከትፉና ያው ሳህን ላይ አድርጋችሁ እንደዚህ ይሆናል ማለት ነው። ከወደዳችሁት ሼር ላይክ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።